በዓለማችን ከ160 ሚሊዮን በላይ ህጻናት ባልዳበራቅምና ባልደረሰ የስነ ልቦና ዝግጁነት ግና ስርዓቱ በሚከለከለው ሁኔታ ለስራ ተሰማርተውና ለጉልበት ብዝበዛ ተዳርገው እንደሚገኙ ጥናቶች ያሳያሉ። እነዚህ ህጻናት ካቻዎቻቸው ተነጥለው መጫወት አልፎም በትምህርት ገበታ ተገኝተው እውቀት መቅሰም በሚገባቸው እድሜ ባልወደዱት ባልፈለጉት የኑሮ ጫና ተጠልፈው የቤተሰቦቻቸውን አለያም የራሳቸውን ህይወት ለማስቀጠል ይገደዳሉ። የህጻናት የጉልበት ብዝበዛን በተመለከተ ያው በአንድ ቦታ ላይ ብቻ የሚከሰት አይደለም። በዓለም አቀፍ ደረጃ ያለ ችግር ነው። በኢትዮጵያም ያው ሁላችንም እናውቀዋለን እና ያለን በየሰፈሩ በየስራ ቦታው እድሜያቸው ለስራ ያልደረሱ ህጻናት በስራ ላይ ተሰማርተው ይገኛሉ። ይሄ ማለት ለትውልድ እጅግ በጣም ከፍተኛ ችግር ነው። በዚህ መንገድ ውስጥ በልጅነት መሆን ያለበት ይቀራል፣ ህልምና ነገ ይቀበራል። የመንገድ አስከፊነቱ ሀገርን ትውልድ እስከ ማሳጣት ይደርሳል። በታዳጊ ሀገራት ደግሞ ጉዳዩ ይበልጥ አሳሳቢ ነው። ህጻናትን ለጉልበት ብዝበዛ አጋላጭ የሆኑ ምክንያቶች ፖለቲካዊ፣ ማህበራዊና ተፈጥሯዊ ጉዳዮችን ጨምሮ በርካታ ቢሆኑም የዳበረ የኢኮኖሚ አቅም አለመፍጠር ግን ትልቁን ድርሻ ይይዛል። ህጻናት በትምህርት ተኮትኩተው ካላደጉ ነገ ጧት ሀገር ሊረከቡ አይችሉም። ስለዚህ በአብዛኛው ይሄ የሚከሰትበት ምክንያት በኢኮኖሚ ችግር ያለባቸው ማህበረሰብ በልጆቻቸው እንዲታገዙ ከመፈለግ አኳያ ልጆቻቸው በህፃንነታቸው ወደ ስራ እንዲገቡ ወደ ስራ አለም እንዲሰማሩ የማድረግ አይነት ስራዎች አሉ። ስለዚህ አንደኛው የኢኮኖሚ ችግር ነው። ሁለተኛው ደግሞ ማህበረሰቡ ራሱ በልጆቹ እንዲታገዝ የሚፈልገው ማህበረሰብ ራሱ ችግሩ አለበት ማለት ነው። የተባበሩት መንግስታት የህፃናት መብቶች ስምምነት ላይ ህፃን ማለት ማንኛውም እድሜው ከ18 ዓመት በታች የሆነ ሰው እንደሆነ ይገልጻል። ይሁን እንጂ ይህ እድሜ ቁጥር እንደየሀገራቱ ነባራዊ ሁኔታ ማስተካከያ ሊደረግበት እንደሚችል ይጠቁማል። ኢትዮጵያም እስከ ቅርብ ጊዜ ድረስ የነበረውን የህፃናት የእድሜ ጣራ ከፍ በማድረግና ዓለም አቀፍ ድንጋጌዎችን በማጽደቅ በ2025 የተያዘውን የህፃናት ብዝበዛ የማጥፋት እቅድ ደግፋ እየሰራች ትገኛለች። ሀገራችን ከዓለም አቀፍ አይሎ ጋራ ያለውን የኮንቬንሽን ስምምነት ፈርማ የገባች ነው። ይህንንም ለመግታት የተለያዩ ስራዎች በከተማ አስተዳደሮች፣ በክልሎች አንድ ላይ በመሆን ይህንን ስራ ለመስራት በጋራ በቅንጅት እየሰራ የምንገኝበት ሁኔታ ነው ያለ ነው። በኢፌዴሪ ህገ መንግስት በአሰሪና ሰራተኛ ጉዳይ አዋጅ፣ በኢፌዴሪ የወንጀል ህግና በአዋጅ ቁጥር 1178 ህዝባር 12 የህጻናት መብቶችን የሚያስከብሩና ዝቅተኛ የስራ ስምሪት እድሜን የሚወስኑ ድንጋጌዎች ተቀምጠዋል። እነዚህን ህጎች ተላልፎ የተገኘ አካልም ከ7-15 ዓመት እስራት፣ ከባድ ድርጊት ከሆነም ከ25 ዓመት እስከ ሞት ቅጣት እንደሚያስወስን አስቀምጧል። ነገር ግን የድርጊቶቹ አፈጻጸም ውስብስብ መሆንና ማህበረሰቡ ለጉዳዩ ያለው ግንዛቤ ችግሩን አክብዶታል። የህጻናት ጉልበት ብዝበዛን አስመልክቶ በጣም በርካታ ህጎች አሉ። እነዚህ ህጎች ያው ህገ ወጥ የሆነ የጉልበት ብዝበዛ ላይ የተሰማሩ ህጻናት አሰማሪው አካል ወይም ደግሞ አሰሪው ከፍተኛ የሆነ ቅጣት የሚቀጣበት ሁኔታ አለ። በወንጀል እስከ መጠየቅ ድረስ የሚደርስበት ሁኔታ አለ። ከዚህ አኳያ ግን ምንድን ነው ያው በብዛት የሚታየው በቤት ውስጥ ተቀጥረው የሚሰሩ ህጻናት በተለያየ የስራ ቦታም እንደዚሁ ማህበረሰቡም የህግ አስፈጻሚ አካላትም ሊያያቸው በማይችልበት ቦታ ልጆች ተቀጥረው ጉልበታቸው የሚበዘበዝበት ሁኔታ አለ። ይህንን እንግዲህ ማንኛውም ይህንን የሚያይ ማህበረሰብ ጎረቤት ሊሆን ይችላል፣ ወይም የስራ አካባቢ ላይ ያለ ሌላ ተቋም ሊሆን ይችላል። የማጋለጥና ወደ ህግ የማቅረብ ወይም ደግሞ ጉዳዩን ጥቆማ የማድረግ ስራዎችን መሰራት መቻል አለበት። ከፍተኛ የአካላዊ፣ ስነ ልቦናዊ፣ ማህበራዊ ጉዳት የሚያመጣው የህጻናት ጉልበት ብዝበዛ በተቀናጀ መንገድ በመስራት የማህበረሰብን ግንዛቤ በመቀየር የህግ ተፈጻሚነትን በማረጋገጥና ኢኮኖሚ ማሻሻያዎችን በማድረግ መግታት እንደሚገባ ተነግሯል። ይህን ህጻናት ቢሰሩ ምን ይጎዳሉ የሚል አመለካከት አለ። ያለ እድሜያቸው መማር በሚገባቸው መጫወት በሚገባቸው እድሜ ይህንን ነገር ማሰራት ህገ ወጥ መሆኑንም እንደገና ደግሞ ሰብአዊ መብታቸውን የጣሰ መሆኑን የማስረዳት ህብረተሰቡ ዘንድ ትልቅ ስራ መሰራት አለበት። በሌላም በኩል ደግሞ ህጉን መንግስት ያወጣቸውን ህጎችም ተፈጻሚ እንዲሆኑ ጠንክሮ የመስራት ሁኔታም በመንግስት በኩልም የመስራት አለ። ዋናው ይሄ የሚመጣው ከኢኮኖሚ ድህነት የተነሳ ነው። ያው የኢኮኖሚውን ህብረተሰቡን ኢኮኖሚውን እንዲያዳብር የማድረጉ ስራ ላይ ደግሞ የበለጠ አተኩሮ መስራት እንደሚያስፈልግ ነው። አሰሪዎችም ግንዛቤ ካገኙ፣ ቤተሰብም ግንዛቤ ካገኘ ቢያንስ በ2025 የተባለው ነገር ሁሉንም ነገር ለማጥፋት ሳይሆን ቢያንስ ያለውን ችግር ሚኒማይዝ ማድረግ ይቻላል።